አሰላሙ አሊኩም ወረመቱላሂ ወበረካቱ የተከበራችሁና የተወደዳችሁ የጄሉ ቲቪ የዩትዩብ ቻናል ቤተሰቦቻችን በያላችሁበት ሰላምታችን ይድረሳችሁ ለቻናላችን አዲስ ከሆናችሁ ሰብስክራይብ ላይክ ሼር ና እንዲሁም ሀሳብና አስተያየት በመስጠት ደግሞ አብሮነታችሁን ገለጹልን እኛም እንደ ተለመደው ወቅታዊና አዳዲስ መረጃዎችን ወደ እናንተ የምናደርስ ይሆናል በዛሬው መረጃችን እንግዲህ ከዘገባ ባሻገር በሚለው መ መረጃችን በሀገራችን እንደሚታወቀው ባሳለፍ ነው የፈረንጆቹ አመት በርካታ ባንኮች የዋጋ ግሽበት እንዳጋጠማቸው ይታወቃል ከዚሁ ጋር በተያያዘ ደግሞ የተወሰኑ ባንኮች ትርፋማ የሆኑበት አመታት እንደነበሩም የሚታወስ ነው በዛሬው መረጃችንም እንግዲህ በሀገራችን ሙሉ ለሙሉ ከወለድ ነጻ የባንክ አገልግሎት የሚሰጠው ሂጅራ ባንክ የ222223 በጀት አመት ላስመዘገበው ከፍተኛ ተቀማጭ ገንዘብ የቅርንጫፎቹ ሚና ከፍተኛ እንደነበረ ባንኩ አስታውቋል ከዚህ ጉዳይ ጋር በተያያዘ ሰፋ ያለ ዘገባ ወደ እናንተ የምናደርስ ይሆናል እስከ ዘገባዎቻችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው ለቻናላችን አዲስ ከሆናችሁ ሰብስክራይብ ላይክ ሼር በማድረግ አሁንም አብሮነታችሁን ገለጹልን በቀጥታ ወደ መረጃው የምናሻግራችሁ ይሆናል ሙሉ ለሙሉ ከወለድ ነጻ የባንክ አገልግሎት የሚሰጠው ሂጅራ ባንክ በፈረንጆቹ አጣጠር የ2022-23 በጀት አመት ላስመዘገበው ከፍተኛ ተቀማጭ ገንዘብ የቅርንጫፎቹ ሚና ከፍተኛ አስተዋጽኦ እንደነበረው ባንኩ ገልጿል በተለይ በፈረንጆቹ አጣጠር የተገባደደው የ2022 ና አሁን ያለንበት 2023 ዓመት በርካታ ባንኮች ባጋጠማቸው የዋጋ ግሽበት ምክንያት መቀዛቀዛቸው ይታወሳል ይሁን እንጂ ሂጅራ ባንክ በ222223 በጀት ዓመት ከፍተኛ የሀብት ማሰባሰብ ያመጣበት አመት እንደሆነ ባንኩ በመግለጫው ማስታወቁ የሚታወስ ነው ከዚሁ ከባንኩ ትርፋማነት ጋር በተገናኘ ከጥቂት ወራት በፊት ባንኩ ኪሳራ እንደደረሰበት መረጃዎች መሰራጨታቸውም የሚታወስ ነው ከዚሁ ጉዳይ ጋር በተያያዘ ጣቢያችን ባንኩ ከኪሳራ ወደ ትርፋማነት እንዴት ሊመጣ ቻለ በማለት ጥያቄውን አቅርቧል አንደኛ በአንድ የባንክ እድገት መለኪያ የሀብት አሰባሰቡ ነው ሀብት በማሰባሰብ ረገድ ከአምስት ቢሊየን በላይ እየሰበሰብንበት ነው ይሄ አመት አመት ማለት በጣም ከፍተኛ የሆነ የሀብት መሰባሰብን ያመጣንበት ነው ይሄ የሚያሳየው ሜቢ ማህበረሰብ ዘንዳ የባንክ እድገት በዚህ ልክ አልነበረም የሂጅራ መፍጠኑ ትንሽ እንደ ጥያቄ ሊያነሱት ከቻሉ ይሄ እንግዲህ አጠቃላይ መጀመራ የባንኩ ስትራቴጂ አምና አንዳንድ ነገሮች ኪሳራ አስመዝግቧል የሚል ብዥታ ተፈጥሮ እና ያ ያንም ኪሳራ አልነበረንም ምክንያቱም ኢንቨስትመንት ስቴጅ ላይ ነው የነበር ነው አንድ አመት ከዘጠኝ አስር ወራት ነው አሁን ያለንበት እንግዲህ ሁለተኛ አመት ያፈጻጸም ግምገማ ላይ ስንሆን በዚህ ጊዜ ውስጥ ባለፈው አስር ወራት ውስጥ ያ ክሳራ መተዋል የሚል ወደ ማህበረሰቡ ሄዶ ነበር ከዛ በመነሳት በዚህ ትንሽ ጊዜ ውስጥ ባንኩ እንዴት ከክሳራ ወደ ትርፍ መጣ የሚል እይተዎችንና ጥያቄዎች እንደምነሱ ኔም እንደ አንዱ የባንክ ማኔጅመንት ሰማለሁ ይሄ የሆነበት ምንድን አንደኛ ኮሚትመንቱ ነው ባንኩ ይህንን ለመቀየር ስትራቴጂ ሰርቶ አስቀምጦ ማህበረሰብ ጋር ተወያይቶ የባንክ ባለቤቶች ሼርሆልደሮች ጋር በመሆን የባንክ የሸሪያ አማካሪ አካላት ጋር በመሆን እንዲሁንም ደግሞ ከላይ ሆኖ ባንኩን የሚመሩት የቦርድ ኦፍ ዳይሬክተር ጋር በመሆን አቅጣጫው ምን መሆን አለበት እንዴት መሄድ አለብን እዚህ ውስጥ ደግሞ እያንዳንዱ ሰው ድርሻ ምን መሆን አለበት በሚል በጣም የሚታይ ግልጽ የሆነ የሀብት አሰባሰብ ስትራቴጂ በመከተል ይህንን ት ማምጣት ችለናል ከዛ ባለፈ ደግሞ ማህበረሰቡ ሌላኛው ትርፍ የሚመጣበት ፋይናንስ ማድረግ ነው የተሰበሰበውን ገንዘብ መልሶ ፋይናንስ ማድረግ ነው እዛ ላይም ህጅራ ትልቅ የፋይናንሻል አቅርቦት ይገዛውን በደንብ የሰራበት መሆኑ ዳታዎች ያሳያሉ ለዚህ ደግሞ ቢ ከጊዜ በኋላ ብሔራዊ ባንክ የሚያወጣ መረጃዎች አሉ እዛ ላይ በግልጽ የሚታዩ ይሆናል ማለት ነው ሙራባሀ ፋይናንሲንግ ነበረን የተለያየ ፋይናንሲንግ አፕሮች ከዝቅተኛ ማህበረሰብ መካከለኛ እንዲሁም ደግሞ ከፍተኛ ባለሀብቶች ጋር በመሆን የፋይናንሲንግ አገልግሎት በመስጠት ያመጣ ነው ትርፍ ያንን ቁጥር እንድናመጣ ግዞናል ማለት ነው ሌላኛው የሀብት አሰባሰባት አጠቃላይ የሀብታችን ይሄ አሴት የሚባለው ነገር ሰባት ነጥ አንድ ቢሊየን ያስመዘገብንበት አንዱ ትልቁ ነው ይሄም የነዚህ ሁሉ ድምር ውጤቶቻችን ናቸው ማለት ነው ለሰባት ነጥ አንድ ቢሊየን ሀብት መሰባሰብ አንዱና ትልቁ ወሳኝ የነበረው ዛሬ እውቅና የምንሰጣቸው ቅርንጫፎች ናቸው የሄድ ኦፊስ አካላቱ ቢ ያልተለመደ ይሄ ፓራዲጅም ሽፍት ተብሎ መነሳት የሚቻለው የአሰራር ቅልጥፍና ቴክኖሎጂ ላይ የሰራ ነው የኦምኒ ዲጂታል እንዲሁም ደግሞ ሀብት መሰባሰብ ላይ የምንከተላቸው ልዩ ስትራቴጂዎች ማህበረሰብን ደግሞ ከማሳተፍ አንጻር ባለቤትነት ስሜት ከመሰማት አንጻር የሰራ ናቸው ነገሮች ስለሆኑ ይሄ ትርፍ ግልጽ ነው ነጌተነጎዳ በብሔራዊ ባንክ ድረገጽና በተለያየ የሚወጣ ሪፖርት ላይ የሚገኝ መሆኑን መግለጽ ፈልጋለሁ ሂጅራ ባንክ ባሳለፍነው ሳምንት የላቀ አፈጻጸም ያስመዘገቡ ቅርንጫፎችን መሸለሙ የሚታወስ ነው ሂጅራ ባንክ ከሐምሌ 12 እስከ 15 ለሶስት ቀናት በራማዳ ሆቴል ሲያካሂድ የነበረውን የ20222 በጀት አመት የሥራ አፈጻጸም ግምገማ ማጠቃለያ በጀት አመቱ የላቀ አፈጻጸም ላስመዘገቡ ቅርንጫፎቹ የእውቅና ሽልማቶችን በመድረኩ ላይ አበርክቷል ከዚሁ ርዕሰ ጉዳይ ጋር በተገናኘ እውቅናና ሽልማት የተበረከተላቸው የባንኩ ቅርንጫፎች የተመረጡበት መስፈርትና ሂደት እንዲሁም ለሽልማት እንዲበቁ ያደረጓቸው ተግባራት ምንድን ነው ሲል ጣቢያችን ጥያቄውን አቀርቧል ያው አንድ ባንክ የራሱ የሆነ ስትራቴጂ ይኖረዋል ከዛ ስትራቴጂ ውስጥ ደግሞ የሚወጡ እሾዎች አሉ የምንሰጣቸው ታርጌቶች አሉ እነኝም ታርጌቶች በአንደኛ ደረጃ በስርአቱ ታርጌቱን ከተሰጣቸው በላይ አቺቭ ያደረጉ ቅርንጫፎች ናቸው የሚሸለሙት እነ ለምሳሌ ያህል ማህበረሰቡን ስለ አይኤፍቢ ወይ ደግሞ ስለዚህ ስለ ወለድ ነፃ ባንኪንግ አገልግሎት አዌርነስ በመፍጠር ብዙ ማህበረሰብ ወደ እኛ ባንክ እንዲመጣ ያደረጉ ብዙ ደንበኞችን ያፈሩ ብዙ ሀብት ያሰባሰቡ እንዲሁም ደግሞ ከጊዜ ወደ ጊዜ በተሰጣቸው ታርጌት እየጨመሩ የመጡ ቅርንጫፎች ከተሰጣቸው ደግሞ መቶ ፐርሰንት በላይ አፈጻጸም ያሳዩ ስታፎቻችን ጋር በመሆን አካባቢው ላይ ትልቁን ተጽዕኖ የፈጠሩ ቅርንጫፎችን ነው ዛሬ እውቅና የሰጠ ናቸው እኛ ባንክ ሜቢ ከሌላ ለየት ሊያደርግ የሚችል አንዱ ስትራቴጂ ነው። የእኛ ስትራቴጂ እንግዲህ ሁለንተናዊ እድገትን ለማምጣት ነው የምንሰራው ይሄ ማለት ትልልቅ አፈጻጸም ካመጡ ቅርንጫፍ ጀምሮ እስከ ዝቅተኛ አፈጻጸም ያስመዘገቡ ቅርንጫፎች ላይ የእውቀት ትሬኒንጎችን የተለያዩ ልምዶችን የመኔጅመንት አካላት እገዛ እንዲሁም ደግሞ የሸሪያ አማካሪዎችን እገዛ ሌሎች ሌሎች ስቴክ ሆልደሮች ጋር መሆን አካባቢው ላይ በመሄድ ማበረታታት ማሰልጠን ብዙ ነገሮችን በመስጠት የነበሩበትን የአፈጻጸም ክፍተታቸውን ዘግቶ ወደዚህ እንዲመጡ ነው እዚህ ጋር ማንሳት የሚፈልጎ አምና ዝቅ ያለ ቅርንጫፍ የነበረ ዘንድሮ ደግሞ ተሸላሚ የሚሆን አለ እነ ትራንስፎርሜሽኖቹም የመጡት ከዚህ በመነሳት ነው ምክንያቱም አምና ላይ ውጤቶቻችንን እንግዲህ አራት ቀን ነው እዚህ የቆየ ነው በአራት ቀን ቆይታችን ደካማ ጎናዎቻችንን አንስተን በደንብ አይተናል መልካም አይተናል ጠንካራ ፓርቶቻችንን በደንብ አንስተን አይተናል እና እንደ ባንክም ደካማ ጎኖቻችንን በደንብ ለይተን አክሽን ፕላን አውጥተን ስትራቴጂካሊ አይተን ለውጥ ልናመጣ የተዘጋጀን መሆኑን በዚሁ ገልጻለሁ ስለዚህ ደካማ ቅርንጫፎቻችን ላይ የምንሰጠው ትኩረት ከፍተኛ መሆኑን በዚሁ እግረ መንገድ ማንሳት ይፈልጋሉ በመጨረሻም ከጀሉ ቲቪ ጋር ቆይታ ያደረጉት የሂጅራ ባንክ የብራንች ኦፕሬሽን ክፍል ዳይሬክተር አቶ ሁሴን አማን ባስተላለፉት መልእክትም ህብረተሰቡ የሂጅራ ባንክ ደንበኛ እንዲሆን ጥሪ በማስተላለፍ ከትርፋማ ባንክ ጋር በመስራት ማደግ ስለሚቻል ማህበረሰቡ የባንኩን አክሲዮን በመግዛት አጋር እንዲሆንም ጥሪያቸውን አስተላልፈዋል ሂጅራ በጣም ውጤታማ ባንክ መሆኑን ያሳየበት በሚቀጥሎ ጊዜያት ደግሞ በጣም ጠንካራ ሆኑ ስትራቴጂ ሂደቶችን ቀርጾ መሄዱን የጀመረ ባንክ በመሆን መሆኑን በመረዳት አንድ ሞደኛ ባንክ በመምጣት የባንኩ ደንበኛ እንድትሆኑ ሁለተኛና ትልቁ ጥያቄ ማስተላለፍ የሚፈልገው መልክት ለማህበረሰቡ ምንድን ነው ይህ ትርፋማ ባንክ ጋር የባንኩ ባለቤት በመሆን ሼሮችን በመግዛት ማለትም አክሲዮን ባለቤት በመሆን ትርፋማ ባንክ ከሆነ ጋር ማደግ ነው የኛ እንግዲህ ሞቶ የባንኩ ሞቶ ጃርኒቶ ብራይት ፊውቸር ወይ ደግሞ ጉዞ ወደ ብሩ ተስፋ ነው የምለው በአንድ አመት ከ ወር ውስጥ ሜቢ የኢንዱስትሪ ሪከርድ በሚባል መልኩ ይህንን ሁሉ ውጤት ያመጣ ባንክ ጋር መስራት እንድትችሉ እንድትመጡ እንድትጎበኙ ከኛ ጋር እንድትስሩ ስል በአክብሮት ጋብዛለሁ በጣም አመሰግናለሁ